ሃይ እንዴት ናችሁ? ይሄ ዲኤም ኢትዮ ቴክ ዞን ነው። አሁን ደግሞ በተከታዩ የፊልሞራ 9 ቪዲዮ ኤዲቲንግ ቱቶሪያል ነው የመጣሁት። በዚህኛው ቪዲዮ ላይ የምናየው ወደ ፊልሞራ 9 እንዴት አድርገን ሚዲያዎችን እንደምናስገባ እናያለን። እንግዲህ ሚዲያ ማለት የተለያዩ ቪዲዮዎች ሊሆኑ ይችላሉ፣ ፎቶዎች ሊሆኑ ይችላሉ፣ ወይም ደግሞ የተለያዩ ሙዚቃዎች ወይም ደግሞ ድምጾች ሊሆኑ ይችላሉ ማለት ነው። ስለዚህ በፊልሞራ ላይ እንግዲህ ሚዲያዎችን እናስገባባቸው በጣም ብዙ አማራጮች አሉን። እንግዲህ የመጀመሪያው አማራጭ ሚዲያ የሚለው ታብ ላይ የምታገኙትን የሙቪ አይከን ክሊክ ታደርጉታላችሁ። ልክ ክሊክ ስታደርጉ እንደዚህ አይነት ዲያሎግ ቦክስ ይመጣላችኋል። እንግዲህ ይሄ ዲያሎግ ቦክስ እናንተ ወደ ፊልሞራ ላይ የምታስገቡትን ሚዲያ ፋይሎች የምትመርጡበት ዲያሎግ ቦክስ ነው ማለት ነው። ስለዚህ አሁን እኔ እስቲ ቪዲዮ አስገብቼ ላሳያችሁ። እስቲ ቪዲዮ ያለው እዚህ ፎልደር ውስጥ ነው። ከፍተዋለሁ። እንግዲህ እዚህ ጋር የምታዩቸው ቪዲዮዎች አሉ። እስቲ አንዱን አስገብቼ ላሳያችሁ። ክሊክ ታደርጉትና ኦፕን ትሉታላችሁ። ልክ ኦፕን ስትሉት እዚህ ጋር ሚዲያው ላይ ገብቶላችኋል ማለት ነው። ሌላኛው ደግሞ ሚዲያዎችን የምናስገባበት አማራጭ ፋይል የምትለዋ ሜኑ ላይ እንሄድና እዚህ ጋር ኢምፖርት ሚዲያ በመተለው በኩል እዚህ ጋር ኢምፖርት ሚዲያ ፋይልስ የምትለውን እንነካለን ማለት ነው። ልክ እሷን ስንነካ በተመሳሳይ የቅድሙ አይነት ዊንዶ ይመጣልናል ማለት ነው። እስቲ አሁን ደግሞ ፎቶ አስገብቼ ላሳያችሁ። ፎቶ ለማስገባት እስቲ ፎቶ ያለበት ቦታ ላይ ሄዳለሁ። ከዛ አሁን ደግሞ እስቲ ሁሉንም ሰሌክት አድርጌ ላስገባ። ሁሉንም ለማስገባት ሁሉንም ሰሌክት ታደርጉና ኦፕን ትሉታላችሁ ማለት ነው። ከዛ አሁን እንደምታዩት ሁሉም ፎቶዎች ገብተውልኛል ማለት ነው። ሌላኛው ደግሞ ሚዲያዎችን ወደ ፊልሞራ 9 የምናስገባበት ዘዴ ሚዲያችን ያለበት ቦታ ላይ እንሄድና የማስገባውን ፋይል ነው መመርጠው። አሁን ደግሞ እስቲ ሙዚቃዎችን አስገብቼ ላሳያችሁ። ሙዚቃ ያለበት ፎልደር ላይ ሄዳለሁ። ከዛ ምንድነው ማድረገው አነሳውና ሙዚቃውን አንስቼ እዚህ ሚዲያው ላይ ድራግ አድርጌ ድሮፕ አደርገዋለሁ ማለት ነው። ልክ ድሮፕ ሳደርገው እዚህ ጋር እንደምታዩት ገብቶልኛል ማለት ነው። ስለዚህ ወደ ፊልሞራ 9 ሚዲያ ፋይሎችን ወይም ደግሞ ቪዲዮዎችን፣ ፎቶዎችን እና የተለያዩ ሙዚቃዎችን እና ድምጾችን የምናስገባው በዚህ መልኩ ነው ማለት ነው። እናንተ የፈለጋችሁትን ዘዴ ከሶስቱ መጠቀም ትችላላችሁ ማለት ነው። እንግዲህ ይሄ ቪዲዮዎችን መጀመሪያ ኤዲት ከማድረጋችን በፊት ወደ ፊልሞራ 9 የምናስገባበት ዘዴ ነው ማለት ነው። እነዚህን ያስገባናቸው ሚዲያ ፋይሎች ደግሞ ኤዲት ለማድረግ እያነሳን ወደ ታይምላይኑ ላይ ማስገባት አለብን ማለት ነው። በአጠቃላይ በፊልሞራ 9 ኤዲት የምናደርጋቸው ሚዲያዎች የምናስገባው በዚህ መልኩ ነው ማለት ነው። በቀጣዩ ቱቶሪያል ደግሞ እነዚህን ያስገባናቸውን ሚዲያ ፋይሎች ታይምላይኑ ላይ ያስገባን እንዴት አድርገን ኤዲት እንደምናደርግ እናያለን። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉልኝ። ዲኤም ኢትዮ ቴክ ዞን